ኢትዮጵያና ሱዳን በመከላከያና በደህንነት ዙሪያ በጋራ ለመስራት ተስማሙ። የኢትዮጵያና ሱዳን የሀገር መከላከያ ጠቅላይ ኢታማዦር ሹም ጄኔራል ሰዓረ መኮንንና የሱዳን አቻቸው ተቀዳሚ ሌተናል ጄኔራል ካሚል አብዱል ማዕሩፍ አልማሂ በተገኙበት በካርቱም ስብሰባ አካሂደዋል። በሁለቱ ሀገራት ድንበር የሚስተዋሉ የህገ ወጥ ሰዎችና መሳሪያዎች ዝውውርን ለመክታት፣ በድንበር አካባቢ የሚኖር የጸጥታ ችግርን ለማስቆም በጋራ ለመስራት ተስማምተዋል። ለዚህም በመከላከያ ዘርፍ የጋራ ስራዎችን ለማቀላጠፍ የጋራ ወታደሮቻቸውን በጋራ ድንበር አካባቢዎች ለማስፈር የሚያስችላቸውን ፕሮቶኮል ተፈራርመዋል። ከሁለት ሳምንት በኋላ ከሁለቱ ሀገራት የሀገር መከላከያ አባላት የተወጣጡ ባለሙያዎች በሱዳን ገዳሪፍ በመገናኘት የፕሮቶኮል አፈጻጸም፣ የጋራ ኃይሎች የሚያስፈልጋቸውን ቦታዎችንና ሌሎች ዝርዝር ጉዳዮችን በተመለከተ ስብሰባ እንደሚያደርጉ፣ በሁለቱ ተቋማት በኩል የተደረገው ስምምነት በጋራ ድንበር ላይ ሰላምን ከማስፈን ባለፈ ሌሎች ህገወጥ ተግባራትን ለመቆጣጠር እንደሚያስችል መግለጹን ከውጭ ጉዳይ ሚኒስቴር ያገኘነው ዘገባ ያመለክታል።